ዛሬ ረፋዱ ላይ በአዲስ አበባ ብዙዎችን ተፈጠረ ያስባል የተኩስሉ ውጥ ተካሂዷል ቀደም ብሎ የቦሌ መስመር መዘጋቱ ጋር ተደማምሮ በርካቶችን ድንጋጤ ውስጥ ነበርም። በጥብቅ በምትጠበቀው አዲስ አበባ ምንትፍጥር የሚለው ጉዳይ ብዙዎችን አነጋግሯል የተኩስ ውጡ ከቦሌ የአካባቢው ቀጠን አልፎ ወደ ሌሎች ቀሪ አዲስ አበባ ክፍሎች ባይሰማም ይሁንና የማህበራዊ ሚዲያው መረጃ ግን በቦሌ አካባቢ አንድ የሆነ ነገር እንደተፈጠረ የሚያመላክት ነበረም ሆኖም ምን ተከሰተ የተፈጠረውስ ነገር ምንድን ነው በሚለው ጉዳይ ግን በግልጽ የታወቀ ነገር አልነበረም ከቦሌ ስና ፕላዛ እስከ ቦሌ መዳን ያለም ያለው መንገድ ዝግ ተደርጎ እንደነበረም የረፋዱ መረጃዎች ሲያመለክቱም ነበረም ከዚህ በተጨማሪም የተኩስ ልውውጡ የተፈጸመው ከሚሊኒየም አዳራሽ ጎን በሰንሻይን ቪላ ቤቶች ወደ ቦሌ መዳን ያለም ወደሚወስደው መንገድ ላይ መሆኑን በአካባቢ የነበሩ ሰዎች ለቢቢሲ ተናግረዋል በኋላ ላይ የወጡት መረጃዎች በዚሁ አካባቢ ቤተ ክራይቱ የነበሩ የፋኑ ታጣቂዎችና ፖሊሶች ያደረጉት የተኩስ ልውውጥ መሆኑ ነው የታወቀው በስተመጨረሻ የአዲስ አበባ ፖሊስ በለቀቀው መረጃ ከጽንፈኛው ቡድን አባላት ጋር የተደረገ የተኩስ ልውውጥ ነው ሲል አስታውቋል በዚሁ የሚሊኒየ ማደራሽ አካባቢ በተደረገው የተኩስ ልውውጥ ሰዎች መገደላቸውን የሚያመላክት አንድ መረጃ ወጣ ቆየት ብሎም በአዲስ አበባ ፖሊስ በኩል ከዚሁ ጋር በተያዘ አጠር ያለ መረጃ ነበር የተለቀቀው የው የፖሊስ መረጃ የጽንፈኛው ቡድን አባላት ሰርገው በመግባት ጥቃት ሊፈጽሙ ሲሉ እርምጃ ተወሰደባቸው የሚል ነው በአዲስ አበባ ፖሊስ በኩል ሌላውን ዝርዝር ጉዳይ በምርምራችን በምንደርስበት መረጃ እናደርሳቸዋለን በሚል የተወሰነ መረጃ የተለቀቀበት ሁኔታ ታይቷል እስካሁን ባለው ሁኔታ ክስተቱን የሚያመላክት ተንቀሳቃሽ ምስልም ሆነ የፎቶግራፍ ምስል አልታየም የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ምክትል ኮማንደር ማርቆስ ታደሰ ለቢቢሲ ዛሬ አርብ መያዝያ አራት ቀን 2016 ዓ.ም ለፖሊስ በሰጡት ማብራሪያ ፖሊስ ክትትል ሲያደርግባቸው በነበሩ የቡድኑ አባላት ላይ እርምጃ ወስዶ አመራር ነው የተባለ ግለሰብ ተገድሏል ብለዋል። የከተማዋ ፖሊስ ግለሰቦቹን በሽብር ተግባር ጠርጥሯቸው ሲከታተላቸው እንደነበር የጠቀሱት የፖሊስ ኃላፊው የፋኑ አመራሮች ናቸው ካላቸው ጋር በተፈጠረ የተኩስ ልውውጥ ሁለቱ ሲገደሉ አንዱ ጉዳት ሳይደርስበት መያዙን ገልጸዋል። ምክትል ኮማንደር ማርቆስ የፋኑ አባላት ናቸው ባሏቸው ናውሰናይ አንድ አርጌ ታረቀኝ አቤኔዘር ጋሹ አባትና ሀብታሙ አንድ አርጌ ላይ ፖሊስ ክትትር ሲያደርግ ቆይቶ ዛሬ ሚያዝ 42016 2016 ዓ.ም በቁጥጥር ስር ለመዋል ሲሞክር በተሽከርካሪ ለማምለጥ መሞከራቸውን ተከትሎ የተኩስ ሎውጥ መደረጉን ገልጿል ተጠርጣሪዎቹ ዲዛይር መኪና በመጠቀም በፖሊስ አባላት ላይ ተኩስ መክፈታቸው ተገልጸዋል። በዚህም ፖሊስ የፋኖ መሪ ነው ያለው ናውሰናይ ሰናይ አርጌ ታረቀኝ በተኩስ ልውጡ ከቆሰለ በኋላ ወደ ህክምና ተወስዶ ህይወቱ አልፏል ብለዋል ናውስም የአንዳርጌ ታርቀኝ አቤኒ ዘርጋሹ እና ሀብታሙ አንዳርጌ የተሰማ የተባሉት የጽንፈኛው ቡድን አባላት በአዲስ አበባ ከተማ የሽብር ጥቃት ለመፈጸም ተልኮ ይዘው እየተንቀሳቀሱ ሳሉ የደረሰኝን መረጃ መሰረት አድርጌ እርምጃ ወስጃለሁ ሲል ነው ፖሊስ ያስታወቀው ፖሊስ ያመለከተው መረጃ ቅድመ ተኩስ ልውውጥ እጅ ስጡ የሚል ጥያቄም ቀርቦ የነበረ መሆኑን ነው ያመለክተውም የጸጣ አካላት ባረጉት ክትትል ደርሰውበት የሽብር ተግባራቸውን ሳይፈጽሙ በቁጥጥር ስር ለመዋል ጥረት ተደርጎ ነበር ያለው ፖሊስ በዚሁ መረጃውም አካባቢውን በመቆጣጠር ታጣቂዎቹ እጃቸውን እንዲሰጡም ጥሪ አቅርቤ ነበር ሲልም በዚሁ የዛሬው መረጃ አስታውቋል ይሁንና እጅ ስጡ የሚለው ጥያቄ ተቀባይነት ባለማግኘቱ የተኩስ ልውውጥ የተጀመረ መሆኑን የው የዛሬው አዲስ አበባ ፖሊስ መረጃ አመልክቷል ከደቂቃዎች በኋላ በዚሁ ዙሪያ ለቢቢሲ ጥሪ ለማብራሪያን የሰጡት የአዲስ አባ ፖሊስ ኮሚሽን ምክትል ኮማንደር ማርቆስ ነው ሰንያን ዳርጌን በፖሊስ ቁጥጥር ስር ለመዋል በተደረገው እንቅስቃሴ እጅላ ለመስጠት ከፍተኛ እውነት ትግል አድርጓል ሲሉ ተናግሯል ቢቢሲ አነጋገር ያላቸው የተኩስ ልውውጡ በተፈጸመበት አካባቢ ነዋሪ ከሆኑ አንድ ግለሰብ ሁለት መንገደኞች ላይ ጉዳት የደረሰ መሆኑን ነግረውኛል ብሏል ሆኖም ፖሊስ ከተፋላሚዎቹ መቁሰል ና ሞት ውጪ እንደዚሁም ከአንድ ሲቪል ሰው ሞት ውጪ መንገደኞች በዚህ የተኩስ ልውውጥ ስለመሞታቸው ወይንም መገደላቸው ያለው ነገር የለም ፖሊስ በዚሁ መረጃውም ቦሌ ክፍለ ከተማ ወረዳ 3 ልዩ ቦታው ሚሊኒየም የማዳራሽ አካባቢ ጽንፈኞች እጃቸውን እንዲሰጡ ቢጠየቁም ፍቃደኛ ባለመሆናቸው በሰሌዳ ቁጥር ኮድ 2 c አዲስ አበባ የተሽከርካሪ አይነት አይሱዙ ዲዛይር መኪናን በመጠቀም ከፖሊስ አባላት ጋር በተደረገ የተኩስ ልውውጥ የጽንፈኛው ቡድን መሪ ናውሰናንዳርጌ ታረቀኝ ቆስሎ ወደ ህክምና ክትል አክብ በኋላ ሲሞት አብታቡ አንዳር ርጌ ተሰማ በተኩስ ለውጡ ማል ተገድሏል ሲል አስተውቋል የዲስ አበባ ፖሊስ በዚሁ መረጃው አክሎ አቤኒዘር ካሹ የተባለው የቡድኑ አባል ሳይቆስል በቁጥጥር ስር ውሏል ያለ ሲሆን ከዚህ ውጭም በወቅቱ በዚህ ኦፕሬሽን ላይ የነበሩ ሁለት አባላቶችም የመቁሰል አደጋ ደርሶባቸዋል ሲልም ነው ያስታወቀው ጽንፈኞቹን በቁጥጥር ስር ለመዋል በተደረገ እንቅስቃሴ ሳጅን አራርሳ ተሾመና ኮንስታብል ማቲያስ ጴጥሮስ ሲቆስሉ አቶ እንዳሻው ጌትነት የተባሉ ግለሰብ ጽንፈኞቹ በመኪናቸው እንዲጭኗቸው ቢያስገድዷቸውም ግለሰቡ አልተባበርም በማለታቸው በሰንፈኞ አባላት ተገድለዋል ከዚህ ውጭም ከሁለቱ በወቅቱ የተኩስ ልውውጥ ካደረጉት አካላት ውጭም አንድ ከሁለቱም ውጭ የሆኑ ሲቪል ሰው የተገደሉ መሆኑንም የፖሊስ መረጃ አክሎ አመልክተዋል ተገደሉ የተባሉት ሰው አቶ እንዳሻው ይባላሉ አቶ እንዳሻው ሲያሽከረክሯት የነበረችው መኪና የሰሌዳ ቁጥር ኮድ 2 አዲስ አበባ 8457 በጥይት ጉዳት እንደደረሰባት አዲስ አበባ ፖሊስ ጨምሮ ገልጸዋል ፖሊስ በዚሁ መረጃው አክሎ በቀጣይ በምርመራዬ የምድርስበትን ዝርዝር መረጃ ገልጻለሁ ሲል አስታውቋል ከፖሊስ መረጃ መረዳት የተቻለው ተበቂያለ ተክሱሉ ውጥ መካሄዱን ነው እነዚሁ የሽብር ጥቃት ሊፈጽሙ ነበር የተባሉት ሰዎች እንዴት ወደ አዲስ አበባ ሊገቡ ቻሉ ሊያሳኩት አስቦትስ የነበሩ ዓላማ ምን ነበር ከየትስ ተነሱ ለምን ጊዜስ አዲስ አበባ ቆዩ የተጥቃቀማቾስ ምን ያክል ነበር ፖሊስስ በምን መልኩ መረጃው ሊደርሰው ቻለ ለምን ያክል ጊዜ እስክትትል ሲያደርግ ነበር የሚሉት ጉዳዮች ምናልባትም በሂደት የሚወጡ መረጃዎች ይሆናሉ መንግስት የፋኑ ታጣቂዎችን ጽንፈኛው ኃይል በሚል የሚጠራቸው በመሆኑ በዛሬ ሁለት የተገደሉትና አንዱ የተያዘው ሰው የፋኑ አባላት መሆናቸው ነው እየታወቀውም እስካሁን ባለው ሁኔታ በዚሁ ዙሪያ በፋኑ ኃይሎች በኩል የተሰጠ ምላሽ አልተሰማም አሁን በስልጣን ላይ ያለው መንግስትም ሆነ የቀድሞ የኢህአዴግ መንግስት እንደዚሁም የደርግ መንግስትም ቢሆን አዲስ አበባ ፀጥታ የሚሰጡ ትኩረት እጅግ ከፍተኛ ነው በአንድ ወቅት የአዲስ አበባ ከንቲባ ባዳነች አበቤ አዲስ አበባ ኮሽ እንዲል ምንም አይነት እድል መስጠት የለብንም ሲሉ ተደምጧል በቀድሞ ያዲግ ዘመን አዲስ አበባ ከደርግ መንግስት መውደቅ በኋላ ከተሰማባት የተኩስሉ ውጪ በ1997 የነበረው የምርጫ ውዝግብ ከበድ ያለ ውዝግብን አሳልፋለች ሆኖም የምቢዮን ድንጋይ ሲወራወሩ ጎማ ሲያቃጥሉና መንገድ ሲዘጉ ከነበሩ ጣቶችና ፖሊስ መካከል እንጂ በታጠቁ ሁለት ኃይሎች መካከል የተደረገ የተኩስ ልውውጥም አልነበረም በዚህም በአዲስ አበባ በተኩስ ልውውጥ ደረጃ የተሰማ የታየ ክስተት ከተፈጠረ ረጅም ዓመታት ተቆጥሯል ማለት ይቻላል የየዛሬው የሚሊኒየም አዳራሽ አካባቢ የተኩስ ልውውጥ በአዲስ አበባ ከረጅም ዓመታት በኋላ የተሰማ ክስተት ነው ኢትዮጵያ እንደ አገር በርካታ አካባቢዎች በርካታ ችግሮች ሲገጥሟት በአዲስ አበባ ብዙም ክስተቶች አይታዩም ባለፉት ሶስት አስርት ዓመታት የቀድሞ ኢህአዴግ አዲስ አበባን በሚቆጣጠርበት ወቅት በከተማዋ ለሰዓታት የቆየ የተኩስ ልውውጥ ነበረ ከዚያ ቀደም ብሎ በ1981 በነበረው ኮሎኔል መንግስቱን በመፈንቅለ መንግስት ለማስወገድ በነበረው የከሸፈው መፈንቅለ መንግስት በአዲስ አባ ከተማ የተኩስ ልውውጥ ተሰምቷል ያዲጋር አዲስ አባን ተቆጣጥሮ የዚያን ጊዜው የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት ስብሰባ በሚካሄድበት ወቅት ቀድመው አዲስ አበባ በመግባት ሲዘጋጁ ቆይተው ፕሬዚዳንቱ አዲስ አበባ ሲገባ ተኩስ የከፈቱ የእስላማዊ ወንድማማቾች ፓርቲ አባላትም እንደዚሁ የሚታወሱ ናቸው በጊዜውም የአዲስ አበባ ህዝብ ሌላ የተኩስ ልውውጥን የሰማበት ሁኔታ ነበር ይዞ ሄዶ ሁለት አስርት ዓመታት አልፎታል በጊዜው የተኩስ ልውውጥ የተደረገው በተለያዩ ጊዜያት ነበረም። የመጀመሪያው ፕሬዝዳንት ሁስኒ ሙባረክን ከግድያ ያልማዳን በነበረው ግብግብ ሲሆን በሌላ ጊዜ ደግሞ ክትትል ተደርጎ ቀሪ ጥቃቱን የሰነዘሩት የቡድኑ አባላት ከተገኙ በኋላ የተደረገው የተኩስ ልውውጥ ነበር በእነዚህ አጋጣሚዎች አዲስ አበባ ላይ የተኩስ ልውውጥ ከመሰማቱ በስተቀር በሀገሪቱ የተለያዩ አካባቢዎች የሚሰሙት የተኩስ ውድ ደረጃ የሚያደርሱ የሰላም ጦቶች አዲስ አበባ ተሰምቶም አይታወቁም የበዛሬ ለት በቦሌ ሚሊኒየ የማዳራሽ አካባቢ የተካሄደው የተኩስ ልውውጥ ከበርካታ አመታት በኋላ የመጀመሪያው ተደርጎ ሊወሰድ የሚችል ነው መንግስት በቅርቡ አንድ ፋ ባደረገው መረጃ መረጃዎችን የሚያሰባስበው የመንግስት አካል መረጃዎችን ሰብስቦ ለሌሎች እርምጃ ሊወስዱ ለሚችሉ አካላት ከማቀበል ይልቅ ራሱ መረጃውን ሰብስቦ ራሱ እርምጃዎችን የሚወስዱበትን ሁኔታ ፈጠር ያለው ሲል ማስታወቁ አይዘነጋም የውከሰ በምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነ የተመረቁ አካል የልዩ ኢንቴሊጀንስ ኦፕሬሽን ዩኒት በሚል የተደራጀ እንደሆነ መረጃዎቹ አመልክተዋል ልዩ ኢንቴሊጀንስ በዛሬ ሁለት በአዲስ አበባ ሚሊኒየም አዳራሽ አካባቢ የተከሰተው አይነት ክስተት ሲፈጠር ወታደራዊ ኦፕሬሽንን እንዲያካሄድ የተዘጋጀ ነው በጊዜውም የው የመጀመሪያ ዙር ተመራቂዎች ሲመረቁም የተገለጠው እነዚሁ ለልዩ ኦፕሬሽን ስልጠና መውሰዳቸው የተገለጹት አባላት ከተመረጡ የመከላከያ ልዩ እና ከሪፐብሊካን ጋርድ የተውጣጡ መሆናቸው ነው የታወቀው ይው ኃይል በልዩ ሁኔታ የተደራጀና ትጥቁም የተለየ እንደዚሁም ከደፈጣው ጋር ጀምሮ ለልዩ ኦፕሬሽን የተዘጋጀ የተባለው ኃይል በዛሬው የአዲስ አበባ የተኩስ ልውውጥ ላይ ስለመሳተፉ ግን የተባለ ነገር የለም ከአዲስ አበባ ፖሊስ መግለጫ መረዳት እየተቻለው የተኩስ ልውውጡ ላይ ተሳትፎ የነበራቸው የአዲስ አበባ ፖሊስ አባላት መሆናቸው ነው እስካሁን ባለው ሁኔታ በዚሁ በአዲስ አበባ ክስተት ዙሪያ በፋኖ አይሎች በኩል የተሰማ ነገር የለም አበቃን ሰላም ለሀገራችን ኢትዮጵያ ይሁን ሰናይ ጊዜን ተመኘን